ጊዜያዊና የአሁኑ ብቻ የሆነችው የምታልፈው ይህች ዓለም ዘላለማዊ ማንነት እንዳለው አርቲፊሻል ውበት መሳይ ጭምብሏን አጥልቃ ብዙዎችን ከእውነተኛ ሕይወትና መንግሥት አርቃለች። ወጥመዷን ቢሆን እጅግ የበዛና እንደ ዋዛ የማይታይ ካጠመደም በቀላሉ የማይለቅ እንደ መሽገር የሚጣበቅ እንደ ጭንቁርም የሚባላ መንጠቆ ነው። ከቀድሞቹ ታዋቂ ዘፋኞች ተርታ የነበረው ወንድማችን ተፈራ ነጋሽም የሚሰበር ከማይመስል ውጭን አሳምሮ ውስጥን በርቃንነትና በባዶነት ከሚሞላ በዓለም ካለ የፍርድ ሕይወት አምልጦ ስለነበረበት ሕይወትና ስላስመለጠው ጌታው ስለ ኢየሱስ የሚለን አለው። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የሮማንስ ሮድ ዩቲዩብ ቻናል ቤተሰቦቻችን። በዛሬው መሰናዷችን ታዋቂ ዘፋኝ የነበረው ተፈራ ነጋሽ ዘፈን አንገት ያስቆርጣል የሚል ንግግሩን ተናግሯል። ይህንን ሐሳብ እናስደምጣችኋለን። ቪዲዮውን ስትጀምሩ ላይክ ማድረግ እንዳይረሳ፣ ሰብስክራይብ ማድረግና የደወል ምልክቷን መጫን ደግሞ ለዘለቄታዊ ቤተሰብነት ይረዳናል። የተወለድኩት በ1956 ዓ ም አርሲ ክፍለ ሀገር ውስጥ ነው። አባቴ ገበሬና ቄስ ነው። እኔም ደግሞ እንደ ማንኛውም የገበሬ ልጅ እርሻ አርሼ ከብት አግጄና ጎን ለጎን ደግሞ ትምህርቴን እየተማርኩ ነው ያደግኩት። በአሁኑ ሰዓት የአራት ልጆች አባትና ባለትዳር ነኝ። በዘፈኑ ዓለም ከ22 ዓመት በላይ አሳልፍ ያለው ዘፈን የጀመርኩት በ1970 ዓ ም የ14 ዓመት ዕድሜ በነበረኝ ጊዜ ነው። ከዚያ በፊት በረኝነት ቦታ ከብቶች እየጠበቅኩ ሳለው በቡሄና በሆያሆዬ በዓል ላይ ዘፈን ነበር። ይህም በሰፈሬ መሪ አቀንቃኝ አደረገኝ። ትምህርት ቤት ከገባውን በኋላ እዘፍን ነበር። ቀጥዬ በቀበሌም ኪነት ውስጥ የአብዮት ዘፈን መስፈን ጀመርኩኝ። ትዝ ይለኛል 1969 ዓ ም ከሶማሌ ጦርነት በኋላ በመልሶ ማቋቋም ወቅት አሳዛኝና የሚያስለቅሱ ዜማዎች በማቅረብ በአካባቢያችን ባሉ ቀበሌዎች ብዙ ታዋቂ ሆንኩበት ጊዜ። በዘፈንኩትም ዘፈን ብዙ ገንዘብም ለወቅቱ ዓላማ አስገኝቼ ነበር። በተመሳሳይ በታቦት ንግስና ወቅት እንዲሁም በሰርግ ቦታ ላይ ዘፋኝነቴ ተፈላጊ አድርጎኝ ነበር። በትምህርት ቤትም ሳለው አስተማሪዎች በየክፍለ ጊዜያቸው ያዘፍኑኝ ነበር። እንዲህ እያለ በውስጤ የነበረው የዘፈን ስሜት እያደገ መጣ። ከዚያም እስከ ወረዳ ባህል ኪነት ተመርጬ ለጥቂት ጊዜ ከሰራው በኋላ በ1978 ዓ.ም በማረሚያ ቤቶች ኦርኬስትራ ወይም ሙዚቃ ክፍል ተቀጥሬ አዲስ አበባ መጣው። በዚህም ክፍል ውስጥ በወታደርነት ከሰለጠንኩ በኋላ የዘፈን ስራ ጀመርኩ። እንደ በፊቱ ሁሉ በምሰራባቸው መድረኮች ተቀባይነትን ማግኘቴም እንደተጠበቀ ሆነ። እንዲህ እያለ ነው ዘፋኝ የሆንኩት። በፕሮፌሽናል ደረጃ ለመታወቅና ካሴት ለማውጣት ከፍተኛ ጉጉት ስላደረብኝ ከ1981 ዓ.ም ጀምሬ መሯሯጥ፣ ሙዚቃ ቤቶችን ማነጋገር፣ አሳታሚዎችን ማፈላለግ ሆነ ስራዬ። በዚህ መሃል ግን በ1982 ዓ.ም በሕይወቴ አንድ ችግር አጋጠመኝ። ይኸውም አንዳንድ የሥራ ባልደረቦቼ ውስጥ በማላውቀው ሁኔታ ያለመግባባት በመካከላችን በመፈጠሩ ሰላም አጥቼ ነበር። በምን ምክንያት እንዳገለሉኝ ቁጭ ብዬ አሰብ። በዚህም ምክንያት ሰላም የሚባል ነገር ከኔ ራቀ። የሚያየኝ ሁሉ የሚጠላኝ መሰለኝ። ተጨነቅ። እንዲህም ሆኖ ግን አለቆች ይወዱኝ ነበር። አንድ ቀን ከሥራ ጓደኞቼ ጋር ባጋጠመኝ ችግር ምክንያት በሐሳብ ተውጬ ስቆዝም ያየ አንድ በጌታ የሆነ ሰው ወደ እኔ መጥቶ አናገረኝ። ተፈራ፣ ሰላም እንዳጣና እንደተቸገርህ ይሰማኛል። እሺ ካልከኝ ሰላም ወደምታገኝበት ቦታ ልውሰድህ አለኝ። ምንም እንኳን ጴንጤ መሆኑን ባውቅም የት እንደሚወስደኝ ሳልጠይቅ እሺ ያልኩት። ከዚያም ተቀጣጥረን ከሶስት ቀን በኋላ እሁድ ቀን ሰላም ታገኛለ ወደ ተባልኩበት ቦታ አብረን ሄድን። ወደ ስፍራው ስደርስ ቤተ ክርስቲያን መሆኑን ተረዳው። ለመጀመሪያ ጊዜ ሕያው የሆነውን ሕይወትንም የሚሰጠውን እግዚአብሔርን ቃል መካኒሳ መካነ ኢየሱስ ቤተ ክርስቲያን ሄጄ ሰማው። ቃሉም ለመጀመሪያ ጊዜ በሕይወቴ ውስጥ ተዘራ። በወቅቱ ይተላለፍ የነበረው ስብከት ስለ ይቅርታ ስለመጠየቅ የሚናገር ነበር። የእግዚአብሔር ቃል የሚያስገርም ነው። በአንድ ጊዜ ልቤ በቃሉ ተነካ። ፕሮግራሙ ሳያልቅ እዛው ያለው ከሁሉም ጋር ታርቄ ሰላሜ ሲመለስ ተሰማኝ። ለካስ የበደልኳቸውን ብቻ ሳይሆን የበደሉኝንም ይቅርታ ማለት አለብኝ አልኩና በማግስቱ ሰኞ ዕለት የተጣሉኝን ሁሉ ገና ከሰርቪስ ሲወርዱ ይቅርታ መጠየቅ ጀመርኩ። እውነትም እግዚአብሔር ይመስገን፣ ልክ ይቅርታ ስጠይቃቸው ሰላሜ በፍጥነት ተመለሰልኝ። ሆኖም ጌታን አልተቀበልኩም። ለአንድ ወር ያክል አራት ውዶችን ተከታተልኩ። ከዛ ግን አላለፍኩም። በእነዚያ ቀናት ውስጥ ጌታን የምትቀበሉ ሲባል፣ እኔ ግን በውስጤ ቀደም ሲሉ የነበሩ ምኞቶቼን አሰላስል ነበር። በተለይ ካሴት ሳልወጣ ታዋቂ ዘፋኝ ሳልሆን እያልኩ
አሰብ ስለነበረ ንሳ ሳልገባ ቀረው ዘሩ ግን በውስጥ የተዘርቷል ከዚህ ሁሉ በኋላ በ1984 ዓመተ ምህረት በአምሌ ወር የመጀመሪያ ካሴቴ ነው ወጣው በዚህም ስራዬ በኢትዮጵያ በፍጥነት ታዋቂ ዘፋኝ ሆንኩ በተለይም እስከ 1990 ዓመተ ምህረት ስኔ የናኘ ቀጠለ ሆኖም ግን በታወቁባቸው ጊዜ ውስጥ ሁሉ በፊት ከሰማሁት እግዚአብሔር ቃል የተነሳ እርካታ አልነበረኝም ሁሉ ጊዜም ወደ እግዚአብሔር አንተ የምትፈልገው አይነት ሰው አድርገኝ የወደድከውንና የፈለግከውን ስራ ስጠኝ ስለምሰራው ኃጢአት ሁሉ ይቅር በለኝ በኢየሱስ ስም እያልኩ ሁሉ ጊዜ ጸልይ ነበር ውስጤ ከሚፈልገው ነገር የተነሳ በታዋቂነቴ ያን ያህል የምዝናና የምመካ ራሴንም እንደ ታዋቂ የምቆጥር ሰው አልነበርኩም አንዳንድ ጓደኞቼ ራስን አታውቀውም ይሉኝ ነበር እኔ ግን ምን ጥቅም አለው ዘፋኝ እኮ የእግዚአብሔርን መንግሥት አይወርስም እያልኩ መልስላቸው ነበር አንድ ቀን ወደ ጌታ እንደምመጣ ለብዙዎች እናገር ነበር በጊዜው ወንጌል ይግባኝ እንጂ ለእግዚአብሔር ጥሪ ፈጥኜ ምላሽ አልሰጠውም ቆይህን ካሴን ልጨርስና ከዚያ በኋላ ጌታን እቀበላለሁ እያልኩ ሳመነታ ቆየው ከ1990 ዓ ም በኋላ ግን ቆይ ይህን ካሴት ሰርቼ የሚለው አስተሳሰቤ እንዲሁ ቀላል አልሆነልኝም ሁኔታዎች ሁሉ አስቸጋሪ መሆን ጀመሩ በእስራኤል ላይ የተለያዩ እንቅፋቶች ይደቀኑ ጀመር በፊት ብዙ ጊዜ ከኢትዮጵያ ውጪ ወደ ተለያዩ ሀገሮች ተጋብዤ ሄድ ነበር በኋላ ግን የሥራ ግብዣዎቼ እየቀነሱ መጡ በጋዜጦች ተፈራ ጴንጤ ሆነ ተብሎ ተጻፈብኝ ወደ ጌታ ሳልመጣ አስቀድመው ተነበዩብኝ ይህ እንኳን መልካም ትንቢት ነበር በ1992 ዓመተ ምህረት ግንቦት ወር ወደ ባህሬን ለስድስት ወር ለሥራ በሄድኩበት ወቅት እንደገና ወንጌልን ለመስማት አንድ መልካም አጋጣሚ አገኘው ያም አጋጣሚ በውስጤ የነበረውን ወደ ጌታ ኢየሱስ የመምጣት ፍላጎቴን አጠናከረልኝ ነገሩ እንደዚህ ነው በወቅቱ አብሮኝ እዚያው የነበረ አንድ እንደኔው ወደ እውነተኛው ብርሃን ለመምጣት ነፍሱ እየተፍጨረጨረች ያለ ናደው የሚባል ኪቦርዲስት ነበር ይህ ሰው ሁልጊዜ ከመጽሐፍ ቅዱስ ጋር አይለያይም ነበር እየተጠጋው ስጠይቀው መጽሐፍ ቅዱስ ሁለት ጊዜ አንብቤ ሶስተኛ ጀምር ያለው በጣም ደስ ይላል አንተም ብታነብ ጥሩ ነው እያለ ያወቀውን እግዚአብሔርን ቃል ያካፍለኝ ነበር ከተወሰነ ጊዜ በኋላ ግን ይህን ያህል አንብቦ መረዳት ከተቻለ እኔስ ለምን አላነብም በማለት መንፈሳዊ ቅናት አደረብኝ ከዚያም እዛው ሀገር ካሉ ሰዎች መጽሐፍ ቅዱስ ፈልግ ያገኘውና ከዘፍጥረት ጀምሬ ማንበብ ጀመርኩ ልክ ትንቢተ ኢሳያስ ላይ ስደርስ ዘለልኩና ማቴዎስ ወንጌልን ማንበብ ጀመርኩ ወደ ውስጥ እየገባው ሲሄድ እጅግ በጣም ልዩ የሆነ የደስታ ስሜት ይሰማኝ ጀመረ በተለይ ብቻዬን ሰውን በመኝታ ቤቴ ውስጥ በደስታ ዘለ ነበር ከዚያ በኋላ ግን ወደ ራእይ መጽሐፍ ስገባ መፍራት ጀመርኩ እንደምንም ጨረስኩት በዚህ ሁሉ መሃል ማንበብ ካስጀመረኝ ሰው ጋር አብረን እየሆንን እየተነጋገርን እንበረታታ ነበር የሚገርመው ነገር ያ ሰው መጠጥ አይጠጣም ክፉ ነገር አይናገርም ሰው አያማም እንዴት ያለ የሚያስቀና ሰላም ያለው መሰላችሁ እኔ መጽሐፍ ቅዱስ ላንብብ እንጂ ከሌሎች ጋር ቢራ ጠጣለው ሺሻማ ጨስ ነበር እርሱ ግን ከዚህ ሁሉ ርቆ ከመጽሐፍ ቅዱስ ጋር ነበር የሚያሳልፈው የማይረሳኝ እዛው ሀገር ሆኜ በልቤ ቀረልኝን የእግዚአብሔርን ቃል ካነበብኩና ከተረዳው በኋላ ለቤተሰቤ ወደ አዲስ አበባ ደብዳቤ ስጽፍ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ኢየሱስ ጌታ ነው ብዬ ጻፍኩ ከዚያች ደብዳቤ ጀምሮ እጅግ በጣም አስቸጋሪ የሆኑ ነገሮች ገጠሙኝ ሰላምና ፍቅር በኔና በቤተሰቤ መካከል ጠፋ ቋንቋችን እርስ በርሱ ተደበላለቀ እኔም አንድ ጥሩ ካሴት ሰርቼ ከዚያ ጌታን እቀበላለሁ ብዬ ወሰንኩና አንድ ካሴት መስራት ጀመርኩ ጠላት ዲያብሎስ በውሳኔ ስለተበሳጨ ውጊያውን በበርካታ መንገዶች ቀጠለ በእስራኤል ላይ መበላሸትን ከቤተሰቤና ከጓደኞቼ ጋር ብጥብጥና ለመግባባት እንዲሆን አደረገ ውጊያው በዚያ አላበቃም በ1994 ዓመተ ምህረት የሰራሁት አልበም ላይ የተጀመሩ ሶስት ዜማና ግጥሞችን ለአንድ ገጣሚ እንዲጨርሳቸውና ከቻለ ደግሞ እንዲያሳድጋቸው ሰጥቼው ነበር እኔ በሰጠሁት ላይ ጨምሮ አስተካክሎ ሲያመጣልኝ ስራው ስላላረካኝ እንደገና በደንብ ስራልኝ ብዬ መለስኩለት እርሱ ግን ወስዶ ለሌላ ሰው ሸጣቸው ይህ ሳይበቃ እኔ ቀድሜ እንዳልከሰው በኢቲቪ ባለቤ ሾው ላይ ከሰሰኝ በሁኔታው በጣም አዘንኩ በሐሰት በየመንገዱም የሚያጋጥመኝ ሰው ሁሉ እንዲሰድበኝ አስደረገ ይህ ሁሉ የሆነብኝ እግዚአብሔር ወደ እርሱ እንድመለስ ስለፈለገ ነው ከዚህ በኋላ አንዳንድ ሰዎች ጠንቋይ ቤት እንደሄድና መፍትሄ እንዳገኝ ከአንዴም አራት ጊዜ ጋበዙኝ እኔ ግን
እግዚአብሔር ስለረዳኝ ሁሉንም እንብያልኩኝ። ይህም የሰይጣን አንዱ የውጊያ ስትራቴጂ ነበር። ጌታን የመቀበል ፍላጎት ቢኖረኝም እንኳ ዘፈን ስላልተሳካለት ጌታን ተቀበለ እንዳልባል አንድ ምርጥ ካሴት መስራት እንዳለብኝ ከዚያ በኋላ ጌታን እቀበላለሁ የሚል እልውስጥ ስለገባው ስራውን መስራት ጀመረ። በ1998 ዓመተ ምህረት ህዳር ወር ላይ ስራው ወደ ማለቁ ሲቀርብ ከዚህ በኋላ አልዘፍንም ካሴቴን ሽጬ ጌታን እቀበላለሁ ይያልኩ ለቤተሰቦቼና ለጓደኞቼ መናገር ጀመርኩ። በዚህ ማከል ግን ብዙ ፈተናዎች ገጠሙኝ። በቤትም በውጭም ረብሻ እየጨመረ መጣ። አንድ ግጥም ሲገዛ 2000 ብር ነው፣ እንዲሁም የአንድ ዜማ ዋጋ 2000 ብር፣ 12 ዘፈን አንድ ላይ ስትደምረው 45000 ብር፣ እንዲሁም ሙዚቃ የተሰራበትና የነን ስራ ለማስፈጸም የምታደርገው ጣውረት ተደምሮ በአጠቃላይ እስከ 80000 ብር ድረስ ይደርሳል። አውጥቼ ነበረው። እግዚአብሔር አስቀድሞ ባንድ ወንድም ያለህን ጥለሽሽ ከሰዶም ውጣ ወደ ኋላም አትመልከት የሚለውን ለአብርሃም ወንድም ለሎጥ የተናገረውን ቃል እንዳነብ ተናግሮ ነበር። አንብቤ እርምጃ መውሰድ ሲገባኝ የእግዚአብሔርን ድምጽ እምቢ ብዬ ለማሳተም ብሞክርም ሁሉም ነገር ተሰነካከለ። በሌላ ጊዜ ደግሞ የተቀባ የእግዚአብሔር ቃል ቤተክርስቲያን ፓስተር የሆነው ፓስተር ቴዎድሮስ እንድተወው ይመክረኝ ነበር። እኔ ግን እጄ ላይ ያለውን ማስተር ካሴት መሸጥ ፈልጋለሁ፣ ከአራት እስከ 500000 ያወጣልኛል፣ እንዲሁም በጣም ቆንጆ ስራ ስለነበር ሳይሳካለት ሄደ ከመባል እንዲህ አይነት ቆንጆ ስራ ሰርቶ እንዴት አማኝ ሆነ መባሌንና ምንም የተሳካ ስራ ብሰራም ያለምን ነገር ንቄ ወደ ተሻለው ነገር መግባቴን ማሳየት ፈልጋለሁና አሳትመዋለሁ አልኩት። እርሱም ሐሳብ ጥሩ ነው፣ ነገር ግን ዘፈን አንገት እንደሚያስቆርጥ አታውቅም? የምትለቀው ዘፈን ለብዙ ትውልድ ወጥመድና ለመጥፋታቸው ምክንያት ነው የሚሆነው። በማቴዎስ ወንጌል ምዕራፍ 14 ላይ ያለውን ታሪክ ነገረኝ። እንዲህ ሲል የንጉሥ ሄሮድስ የልደት ቀን በነበረ ጊዜ ብዙ ባለሥልጣኖችን ወደ ግብዣ እንዲመጡ ጠርቶ ነበር። በግብዣውም ቀን የሄሮድያዳ ልጅ ተጠርታ እንድትዘፍን ተጋብዛ ስለነበር ተነስታ ዘፈነች። ንጉሡም በዘፈኗ ደስ ስለተሰኘ የምትለምነውን ሁሉ እንደሚሰጣት በመሐላ ቃል ገለጸላት። እርሷም ከእናቷ ጋር ከተማረከች በኋላ የመጥምቅ ዮሐንስ አንገት ተቆርጦ በወጭት እንዲሰጣት ጠየቀች። በመጨረሻም አንገቱ ተቆርጦ ተሰጣት። ለዮሐንስ አንገት መቆረጥ ትልቁ ምክንያት የሆነው የሄሮድያዳ ልጅ ዘፈን ነው። እንዲሁም ያንተም ዘፈን መለቀቅ ለትውልድ ሁሉ ትልቅ መርገምን የሚያመጣው ያንተን ቅንነት አይቼ ተጠንቅቄልህ ነው እንጂ ምንም ብትደክም ካሴቱ አይሸጥም ብሎኝ ነግሮኝ ነበር። እግዚአብሔርን አልሰማ ብዬ ብዙ ደከምኩ ሳይሆን ቀረ። በሌላ ጊዜ ደግሞ ይህንኑ ዘፈን አንገት ያስቆርጣል የሚለውን የማቴዎስ ወንጌል ክፍል እንዳነብ በህልሜ ተነገረኝ። ደግሜ ያነበብኩት በመጨረሻ ካሴቴን ላለመሸጥ ወሰንኩ። ቤት ውስጥ የነበሩኝንና ሌሎች የዘፈን ስራዎቼንም አንድ ላይ አድርጌ አውጥቼ ጣልኳቸው። ከዚያ በኋላ ትልቅ የልብ ሰላምና እረፍት አገኘው። አንድ ጊዜ ከጓደኛዬ ጋር ምሳ ለመብላት ከመኪና እየወረድኩ ሳለው አንድ በኋላ ስሙን ሚሊዮን ብሎ የነገረኝ ልጅ መጣና ስለ ኢየሱስ መሰከረልኝ። በሸገር መናፈሻ የተዘጋጀው ኮንፈረንስ ላይ እንድገኝ የጥሪ ወረቀትና ትራክት ሰጠኝ። ማታ ቁጭ ብዬ የሰጠኝን ትራክት ካነበብኩ በኋላ ለመሰከረልኝ ወንድም ደውዬ እንደማልሄድ ነገርኩት። ከነገርኩት በኋላ ግን ውስጤ እናወጥብኝ ጀመር። ይህ ነገር ምናልባት የእግዚአብሔር ሐሳብ ቢሆንስ ብዬ አሰብኩ። ለመሄድና ላለመሄድ መወሰን አቃተኝ። ምክንያቱም ከሄድኩ ስራዬን ሳልጨርስ ጌታን እንደምቀበል አውቃለሁ። መሄድ እንደሌለብኝ ወስኜ አልመጣም ብዬ ደወልኩለት። ስልኩን እንደዘጋው መጽሐፍ ቅዱስ አንስቼ ስከፍት አይኔ በማቴዎስ ወንጌል ምዕራፍ 25 ላይ ወደቀ። ክፍሉ የሚያወራው ስለ አስሩ ቆነጃጀት ነው። እያነበብኩ ስወርድ አምስቱ ሰነፎች ከእርሱ ጋር ለመሄድ ብቆች ስላልነበሩ ጌታ በር ዘግቶባቸው ሲያንኳኩ ጌታም አልከፍትም ሲላቸው የሚያወራውን ክፍል ሳነብ ልቤ ተናወጠ። ለካ በር መዘጋትም አለ ብዬ ፈራው። ለካ በር መዘጋትም አለ ብዬ ፈራው። እኔም የተሰጠኝን የንስሐ ዕድል እምቢ ካልኩ ይኸው ዕድል ነው የሚያጋጥመኝ ብዬ አሰብ። መልሼ ለዛ ልጅ ደውዬለት ተቀጣጥረን ወደ ኮንፈረንሱ ቦታ ሄድን። ፕሮግራሙን በደንብ ስላልተከታተልኩት ንስሐ ሳልገባ ተመለስኩ። በሌላ ቀን ጠዋት ግን ከዚሁ ልጅ ጋር አሰምብል ኦፍ ጋድ ቤተ ክርስቲያን ሄጄ ጌታን ተቀበልኩ። እንደ አጋጣሚ ሆኖ የዚያን ዕለት የቤተልሔም ተዘራ። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት
ድንቅ ነው የሚለው መዝሙር ይዘመር ነበር። መዝሙሩ በጣም መሰጠኝ። ያለፍኩበትን መንገድ የወጣውትን ውጣውረድ እንዳስብ አደረገኝ። ከዚያም ስብከቱ አልቆ ጌታን የምትቀበሉ ሲባል መጀመሪያ የተነሳሁት እኔ ነበርኩ። መጋቢት 9 የዚያን ዕለት ንስሐ ገባሁ። ከዚያም የደህንነት ትምህርት ተምሬ የውሃ ጥምቀት ወስጄ በመንፈስ ቅዱስም ተጠመቄ በልሳን መናገር ጀመርኩ። ልክ ጌታ እንደተቀበልኩ የፍቅርና የደስታ አምላክ ወደ ልቤ ገባ። እንኳን ደስ ያላትሉኝ፣ እስኪ ከዚህ በላይ የት ይገኛል ሌላ ደስታ? ጌታ ይባረክ። እኔ ዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ዮሐንስ ምዕራፍ 8 ከቁጥር 12 ላይ ያለው እውነተኛው ብርሃን ስለበራልኝ ክብር ለእግዚአብሔር ይሁን። ይህንን ሕይወት በፊት ባውቀው ኖሮ ያለፈ ዘመኔን በዓለም በከንቱ አላባክንም ነበር። ነገር ግን ሁሉ በጊዜው ሆነ። ነገርን ሁሉ በጊዜው ውብ አድርጎ ሰራው። ሌላው እጅግ የጫት ሱሰኛ ነበርኩ። ለሙድ እያልኩ በቀን እስከ 40 ብር ጫት አይበቃኝም ነበር። ከቃምኩ በኋላ ማታ ለጨብሲ ብዬ ለመጠጣት ወጣና እስክሰክር ድረስ እጠጣለሁ። ከዚያም ወደ ቤት ስገባ ቤቱን በአንድ እግሩን የማቆመው፣ ሚስቴን፣ ልጆቼን ሁሉን እሳደባለሁ። ማታ በመጣ ጊዜ ሁሉ ለቤተሰቤ ጭንቅ ነበር የምሆነው። የሚገርመው ውጪ ግን ጨዋ ነኝ። በዚህ ላይ ቁማር እጫወታለሁ። ሌላም ደግሞ ሰላምና እርካታ የሚባል ነገር የለኝም ነበር። ልክ ንስሐ እንደገባው ግን በቃላት ልገልጽ የማልችለው ሰላምና ደስታ ውስጤ ገባ። ንስሐ ከገባው በኋላ ወደ ቤት ስሄድ እንደ ሕፃን ልጅ እየቦረኩ ነበር። ንስሐ ከገባውበት ቀን ጀምሮ በመጀመሪያ የጫት ሱስ ተቆረጠልኝ። የሚገርመው በመጀመሪያ ቀን ጫት ሳልቅም ከቀኑ 9 ሰዓት ሆነ። ከዚያ በፊት ጫቅሜ እንደማያውቅ ሆኜ ነው ራሴን ያገኘሁት። ሰዓቱን ሳይ በጣም ገረመኝና እግዚአብሔርን አመሰገንኩ። 2-3 ቀን ሳልቅም ቤተሰቤ ውጤቴን ማየት ጀመሩ። የመጠጡ ሱስ ግን ከጫቱ ዘግየት ብሎ ነው የተቆረጠልኝ። አንድ ቀን ሴት ልጄን ጠራውና ቢራ አምጪልኝ አልኳት። ማታ የሚፈጠረውን ነገር ስለሚያውቁ ተጫጫኸው ይቅርብህ አሉኝ። ልጆቼን ምን ያክል እንዳሳቀቅኳቸው ገባኝ። ጌታ ግን ፍጹም ለወጠኝ፣ የመጠጡንም ሱስ ቆረጠልኝ። ከተወሰነ ቆይታ በኋላ ልጆቼን ስለ ለውጤ ጠየቅኳቸው። በጣም እንደተለወጥኩና እንደተደሰቱም ነገሩኝ። ይህ ታዋቂ ዘፋኝ የነበረው የወንድማችን ተፈራ ነጋሽ ምስክርነት በ1999 ዓ.ም በካሪዝማ መጽሔት የተላለፈ ምስክርነት ሲሆን ለአቀራረብና ለእናንተ ተስማሚ እንዲሆን አድርገን በሮማንስ ሮድ ዩቲዩብ ቻናል አስተላለፍንላችሁ። እናመሰግናለን። ተባረኩ።